እንደምን ሰነበታችሁ? የአምላካችን የእግዚአብሔር ስም የተባረከ ይሁን። ልጆች እናቶች፣ ለትውልድ እናቶች እንኳን ለዚህ የእናቶች ቀን በሰላም አደረሳችሁ። ክብር ለኢየሱስ ይሁን። የረዳን አምላክ እግዚአብሔር ይባረክ። ስለነበረን የተወደደ ማለዳ እግዚአብሔር የተባረከ ይሁን። ስለ ቺልድረን ሚኒስትሪ ደግሞ በጣም ድንቅ ስራ ነው የሰራችሁት። እግዚአብሔር ይባርካችሁ። ክብር ለኢየሱስ ይሁን። ላስቸግራችሁና እንቆምና ለእግዚአብሔር ቃል ክብር፣ እግዚአብሔር እንዲናገረን አጭር ጸሎት እንጸልያለን። ክብር ለኢየሱስ ይሁን። ሃሌሉያ። የእግዚአብሔር መገኘት ባለበት በዛ አርነት አለ፣ መፈታት አለ። ስርዓትን ከመድገም ያወጣን አምላክ ስሙ ይባረክ። በእውነትና በመንፈስ እንድናመልከው እድል የሰጠን ሁልጊዜ መደነቅበት ሁልጊዜ እግዚአብሔርን ማመሰግንበት ነገር ቢኖር አንዱ እሁድ ማለዳዬ በሌላ ስላልተበላ ማለዳ ተነስቼ ወደ እግዚአብሔር ቤት ለመሄድ ስነሳ የሚሰማኝ ስሜት ክብር ለጌታ ይሁን። አሜን። ሃሌሉያ። ላለፉት 30 ዓመታት በከፍታም በዝቅታም በጥቂት ቁጥርም ከሶስትም ጋር ሰውም ጋር በትልቅም ጉባኤ ያ አይኖቼ ከበሩበት ጊዜ ጀምሮ እግዚአብሔርን በእውነት በእና በመንፈስ ማምለክ የጀመርኩበት ቀን ጀምሮ ያለማቋረጥ እነዚህን ዘመናት እግዚአብሔር ይህን ዕድል ስለሰጠኝ አመሰግናለሁ። እግዚአብሔርን ማምለክ መታደል ነው። አሜን። ትታደያለሁ በልስኪ። አንደበቶቻችሁ ይከፈቱና እንዲበሉ ስራህ ግሩም እና ድንቅ ነው። ሃሌሉያ። እንወድሃለን። እንደተደረገለት ሰው በፊት ተባረክ ልንል መጥተናል። ከንፈሮቻችንን ፍሬ ለመስጠት ሃሌሉያ። ምረቱ ከቦይ ዛሬ ላይ መቆም ትንፋሽን መንገድን በእጆቹ የያዘው ሁሉልኝ አቅሚ ወራት ተቆጠሩ ዓመታት አለፉ ዛሬም ዘምር አለው በሕይወት እንድኖር ስለፈቀደልኝ አመሰግናለሁ። አቤት አቤት የእግዚአብሔር የበዛለት ሰው እጁን ከፍ አድርጎ ተባረክ በለው። እጄን ይዞ አምላኬ ወዶኛል፣ ጌታ ራርቶልኛል። ሳመልከው እጅግ ደስ ይለኛል ሳመልከው እጅግ ደስ ይለኛል ሳመልከው እጅግ ደስ ይለኛል ሳመልከው እጅግ ደስ ይለኛል ሳመልከው እጅግ ደስ ይለኛል። አመፀኛው ጠላት ከሚወረውረው ጦር ያስመለጠ ቀስት እየሰበረ ሳት እያጠፋ በእጁ እየከለለ ካቻ አምናን አልፌ አምናንም አልፌ ዛሬ ምወታለ ቀሪውን ዘመኔ ዋለ
ባንተ ነው የቆምነው አባ ባንተ ነው ሰው የሆነው ምንም መካበት አንድ ነገር የለንም እግዚአብሔር ይራራለት እግዚአብሔር ይማረውስ እግዚአብሔር ይታደገው ሰው ሃሌሉያ እናመሰግናለን ከፍ ከፍ እናደርጋለን እንገዛልሃለን የሆነውን የሆነው ባንተ ነው ተመስገን አንደበቶቻችሁ ክፈቱና እንዲበሉት ስራ ግሩምና ድንቅ ነው እናመሰግናለን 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 ወጥመር ተሰበረ እኛማ መለጥን ለጥርሶቻቸው ንክሻ ያላደረገ እግዚአብሔር ይባረክ እግዚአብሔር ይባረክ ኦ ተመስገን ተመስገን ያተረፍከው ህዝብ ተመስገን ይልሃል ያዳንከው ህዝብ ተመስገን ይልሃል ሰው ያደረከው ህዝብ ተመስገን ይልሃል እድል ፈንታችን በቤት ስለሆነ ተመስገን ለስምልና ጥን ስለተጠራን ስም ይባረክ የአዲስ ኪዳን ካህን ስለአደረከን ስም ይባረክ ኦ ምግቢያው በሩ ስላልተከለከለ ስም ይባረክ መስዋዕት ጌታ ሆይ ለማድረግ ይቅርታን ለመጠየቅ አመት ሙሉ ስለማይፈጅብን ተመስገን የጸጋ ዙፋን ክፍት ስለሆነ ተባረክ ምህረትን ስለምንቀበል በሚያስፈልገን ጊዜ የሚረዳንን ጸጋ እንድናገኝ በእምነት ወደ ጸጋው ዙፋን እንቅረብ እንደተባለ ጌታ ሆይ ዛሬ ዙፋን ላይ ሆነ እያየህን ስለሆነ ተመስገን ቃለ ደጆች ከፈቱ እየሰማነ ፈውሰን እየሰማነ ጌታ ሆይ አሻግረን ምን ሰማው ቃል በህይወታችን ላይ 30 60 100 ሚያፍራ መንፈስ ቅዱስ አንተ አስተምረን በክርስቶስ ኢየሱስ ስም አሜን ሃሌሉያ ክብር ለኢየሱስ ይሁን የጌታ ስም የተባረከ ይሁን ጌታን እጅግ አድርገን እናመሰግናለን ዛሬ ጌታ በልቤ ያስቀመጠውን ነገር ምናልባት የመንፈስ ቅዱስ በውድ ውስጥ ሆኖ ይቃትት የነበረውን ነገር ከሰማችሁት ኦልሞስት እሱ በጸሎት ሰብኮታል እኔ ደግሞ በንግግር ጌታ ይመስገን አሜን መነካካት ይሁንልን ስለለውጥ እንድንነጋገር ነው ያሰብኩት አንዳንድ ስለለውጥ የተነገሩ ነገሮችን ተናግሬ ወደ መጽሐፍ ቅዱስ ክፍላችን እንሄዳለን ጌታ የተባረከ ይሁን አንዳንድ ሰዎች ምን ይላሉ ያለህበት ሁኔታ መጥፎ ከሆነ አትጨነቅ ይለወጣል በነገራችን ላይ ያለህበት ሁኔታ ጥሩ ከሆነ አትኩራራ ይለወጣል ይላሉ አንድ ቫኒላስ ከሚባል ሰው ነው የተናገረው የለውጥ እንቢተኛ የብስባሴ መሐንዲስ ነው ይላል ከበድ ይላል አማርኛውን ከጎናችሁ ያለ ሰው ይተርኩምላችሁ ወይ ደሞ ለአማርኛ አዶቤ ግጠሙ ማለት ለውጥን እንቢ የሚል ሰው ለመበስበስ ኢንጂነር መሐንዲስ ነው
ማለት ለውጥን የሚገፋ ሰው ማለት ነው። ከሰው ልጆች ተቋማት ታላቁ የለውጥ ድገት ተቃዋሚ መካነ መቃብር የተባለው ድርጅት ነው። ብዙ ተቋማት አሉ አይደል? ለውጥን የሚቃወም ለውጥ የለለበት አንድ ተቋም ቢኖር መካነ መቃብር ይባላል ወይ? ሴሚቴሪ ይቅርታ ትንሽ አለርጂክ ነገር የሞከከረኝ መሰለኝ ግን አልተቀበልኩትም ወጋውት ብያለሁ ማይመች ነገር ካደረኩ ሶፍት ካበዛው ምናምን ልታገሱኝ ለውጥ አይቀሬ ነው ይላሉ ሄራክትስ የተባለው ቅድመ ሶክራተስ ግሪካዊ ፈላስፋ ከተናገረው አንዱ ከለውጥ በቀር ምንም ቋሚ ነገር የለም ከለውጥ በቀር ምንም ቋሚ ነገር የለም በምድር ላይ የማይለወጠው ለውጥ ብቻ ነው ሌሎች ነገሮች ይለወጣሉ በደንብ ልብላችሁ እንድትሰሙኝ ፈልጋለሁና እግዚአብሔር የተባረከ ይሁን እነዚህ ከዚህም ከዚህም የለቀቀምኳቸውን ተናገሬ ከዛ ጌታና ቃል ንቅራቸዋለሁ ምን ይላል አንድ ሰው ልናየው የምንፈልገው ለውጥ ራሳችን ተለውጠን ካላመጣ ነው ወደ ማንፈልገው ለውጥ እንለወጣለን እንጂ ሳንለወጥ አንቀርም ይሄን ግርግዳቸው ራሱ ሪፍሬጅተራቸው ላይ በትልቁ ብጽፉት ደስ ይለኛል ደግመዋለሁ በደንብ ስሙኝ ልናየው የምንፈልገው ለውጥ ራሳችን ተለውጠን ካላመጣ ነው ወደ ማንፈልገው ለውጥ እንለወጣለን እንጂ ሳንለወጥ አንቀርም ባጭር ቃል ለውጥ አለ ያዋንን የምንንቀሳቀስነን እግዚአብሔር አምላክ በህይወታችን እኔን የዛሬ 20 አመት ብታዩኝ ወይም ደግሞ የዛሬ 20 አመት ፎቶዬን ብታዩኝ ለውጥ እንዳለ በርግጥ ይነግራችኋል ለውጥ አለ ክርስቲናን ደስ ከሚለን ነገር አንዱ በክርስቲና እኔ ደስ ከመሰኝበት ነገር አንዱ ክርስቲና ውስጥ ለውጥ አለ ህይወት ስለሆነ ለውጥ አለ አንዳንድ ጊዜ አንዳንድ ምስክርነቶች ከመሰከርኩ በኋላ አንዳንድ ሰዎች አትመስልም ይሉኛልና እናደደባቸዋል እዴ ወንጌል እኮ የማስመሰል ሳይሆን የመለወጥ አቅም ነው ያለው ለንሻሻል ሳይሆን ለንለወጥ ነው የመጣው ክብር ለኢየሱስ ይሁን ለውጦች አሉ እና እንደ መንፈሳዊ ሰዎች እግዚአብሔር አምላክ በህይወታችን እምንመኘው ለውጥ እንዲያመጣ ወደማንፈልገው ለውጥ አቅጣጫ እንዳንሄድ እግዚአብሔር ያለውን ነገር በህይወታችን በትዳራችን በልጆቻችን በቤታችን መካከል እንድናይ ከእግዚአብሔር ቃል የተሟላ ለውጥ በህይወቱ ምሳሌ የሚሆነን ሰው አንድ ሰው አንስተን ተነጋግረን እንድንጨርስ ነው የምፈልገው ሐዋርያ ሥራ ምዕራፍ 9 ላይ ሁላችሁም የምታውቁት ታሪክ ነው እሱን አነባለሁ ሐዋርያ ሥራ ምዕራፍ 9 ከቁጥር 1 ጀምሮ መጽሐፍ ቅዱስ ያዛችሁ ሰዎች ፈጠን ብላችሁ ብታወጡ ደስ ይለኝ ከቁጥር 1 እስከ 31 ያለ ሐሳብ ነው የተወሰነውን ክፍል አነብና ሌላውን ስደርስበት እናገራለሁ ሳውል ግን የጌታ እንደ ቀመዛሙርት ለመግደል አሁንም እየዛተ ወደ ሊቀ ካህናት ሄደ የጌታ መንገድ የሚከተሉት ወንዶች ሴቶችን በዛ ካገኘ አስሮ ወደ ኢየሩሳሌም ለመወሰድ እንዲችል በደማስቆ ለነበሩ ሙክራቦች ደብዳቤ እንዲሰጠው ሊቀ ካህናቱ ለመነው ደማስቆም ለመቅረስ ጥቂት ሲቀረው ብርሃን ከሰማይ ድንገት በዙሪያው አንጸባረቀበት እርሱም በመድር ላይ ወደቀ በዛን ጊዜ ሳውል ለምን ታሳደኛለህ የሚል ድምጽ ሰማ ባዲሱ መደበኛ ትርጉም ነው ማለት ነው ሳውልም ጌታ ሆይ አንተ ማን ነህ አለው እርሱም እንዲህ አለው እኔማ አንተ የምታሳደደኝ ኢየሱስ ነኝ አሁን ተነስተህ ወደ ከተማይቱ ግባ ማድረግ የሚገባህንም ነግራሃል ከሳውል ጋር ይጓዝ የነበሩ ሰዎች ድምጹን አልሰሙ ማንም በላዩ ጊዜ አፋቸውን ይዘው ቆሙ ሳውልም ከወደቀበት ተነስቶ አይኑን ሲገልጥ ምንም ማየት አልቻለም ስለዚህ ሰዎች እጁን ይዘው እየመሩ ወደ ደማስቆ አስገቡት 3 ቀንም ታወረ እህልም ውሃም አልቀመሰም
በደማስቆ ማናንያ የሚባል አንድ ደቀ መዝሙር ነበር ጌታን በራእይ ሃናንያ ብሎ ጠራው። እሱም ጌታ ሆይ እንሆኛል። ጌታ እንዲህ አለው ተነሳና ቀጥተኛ ጎዳና በተባለው ቅን መንገድ ሚለው በድሮ ትርጉም ይሁዳ ወደ ተባለ በተባለው መንገድ ይሁዳ ወደ ተባለ ሰው ቤት ሂድ። ዛም ሳውል የሚባል አንድ የጥርሴት ሰው እየጸለየ ነውና ፈልገው። ምክንያቱም ሃናንያ የሚባል ሰው እርሱ ወዳለበት መጥቶ እጁን እንደሚጭንበትና አይኑ እንደሚበራለት በራእይ አይቷልና። ሃናንያ መልሶ እንዲህ አለው ጌታ ሆይ ይህ ሰው እኮ በኢየሩሳሌም ባሉ ቅዱሳን ላይ ምን ያህል ጉዳት እንዳደረሰ ከብዙ ሰው ሰምቻለሁ። ወደዚህ የመጣው ደግሞ ስምን የሚጠሩትን ሁሉ ለማሰር ካህናትን አለቆችን ስልጣን ተቀብሎ ነው። ጌታም እንዲህ አለው ሂድ፣ ይህ ሰው በአሕዛብና በነገሥታት ፊት እንዲሁም በእስራኤል ሕዝብ ፊት ስሜን እንዲሸከም የተመረጠ ቀይ ነው። እኔም ስለ ስሜ ምን ያህል መከራ መቀበል እንዳለበት አሳየዋለሁ። ሃናንያ ሄደ፣ ወደ ተባለውን ቤት ገባ። ሳውልም ላይ እጁን ጭኖ ወንድሜ ሳውል ሆይ ወደዚህ ስትመጣ በመንገድ ላይ የተገለጠልህ ጌታ ኢየሱስ ዓይንህ እንዲበራና በመንፈስ ቅዱስም እንድትሞላ እኔ ልኮኛል አለው። ወዲያውም ከሳውል ዓይን ላይ ቅርፊት የመሰለ ነገር ወደቀ፣ እንደገና ማይቻለ ተነስቶም ተጠመቀ፣ ምግብም በልቶ በረታ። ታሪኩን እንግዲህ እንደምታውቁት የኢየሩሳሌም ቤተክርስቲያን በሐዋርያት ሥራ ምዕራፍ 2 ላይ ከተወለደች በኋላ መንፈስ ቅዱስ በሐዋርያት ሕይወት መስራት ከጀመረ በኋላ ምዕራፍ 4ን 5ን 6ን እንደዛ አይነት ትልቅ እንቅስቃሴ በኢየሩሳሌም በሰማርያ በይሁዳ እንደዛ አይነት ሙቭመንት ከተነሳ በኋላ ምዕራፍ 8 ላይ እንደምታውቁት ስደት በቤተክርስቲያን ተነሳ። እስጢፋኖስ በድንጋይ ተወግሮ ሞተ። ከእስጢፋኖስ መወገር በኋላ በምዕራፍ 9 ድንገት የገባ ታሪክ ነው። ይሄ ታሪክ ከቁጥር 1 እስከ 31 የሳኦልን ታሪክ ያስገባና ከዛ በኋላ ይቀጥላል። መልሶ ያን ሙቭመንት ይቀጥላልና በጣም የሚያስደንቅ ታሪካዊ ነገር ነው የሆነው። ይህ ሰው በኢየሩሳሌም በነበረው ግድያ እስጢፋኖስ ሲሞት አብሮ ቆሞ የገዳዮችን ልብስ ይዞ ይተባበር የነበረ ያ አገልግሎቱ ደግሞ በጣም ኢንስፓየር አርጎት እንደገና ሌሎችን ለመግደል ፈቃድ አውጥቶ ይሮጥ የነበረ ሰው ነው እና በጣም ማዕረግ ያለው ከቤተ ክህነት ከባለሥልጣኖች ጋር ጥሩ ተሰሚነት ያለው ጋሻ ጃግሬ ያለው ዝም ብላችሁ ስስሉ ወደ ደማስቆ ሲሄድ የነበረው በሰረገላ ታጅቦ ይሄድ በነበረበት ጊዜ መንገድ ላይ የተከሰተውን ታሪክ ነው የሚናገረው። የሚገርማችሁ ይሄ ታሪክ ይሄ ደማስቆ ታሪክ በጳውሎስ ሕይወት ውስጥ ምን ያህል ስፍራ እንደያዘ የምታውቁት ሐዋርያ ሥራን መጽሐፍ ሳትጨርሱ 3 ጊዜ ስለዚህ ታሪክ ይተርካል። ከተለወጠ በኋላ በእጆቹ አጋንንት አስወጥቷል። ልብሱ ሂዶ ሰዎችን ፈውሷል። ብዙ ትላልቅ ነገሮች በሕይወቱ ተከስተዋል። የጳውሎስ በጣም ክላይማክስ በጣም ጥግ የደረሰው ልምምዱ ግን እቺ የደማስቆ መንገድ ኤክስፒሪያንስ ነች። ለብዙ ነገር መነሻ የሆነው ለውጡን እንዴት እንደሚወደው ልነግራችሁ አልችልም። ከነገስታት ፊት ቆሞ አሳብሮ እኔ እኮ እንዲብዬ እንዲ በነበረ ጊዜ እንዲ ሳደርግ ደማስቆ ላይ የሆነው ነገር ነው እንደዚህ ያደረገኝ። ምዕራፍ 9 ላይ ይናገራል፣ ምዕራፍ 22 ላይ ይናገራል፣ ምዕራፍ 26 ላይ ይናገራል። ምናልባትም ሳይዘገቡ የቀሩ ለመምህሮች በቃ ሰው አገኘ ማለት ደማስቆ ነው የሚያወራቸው። እንዴ በቀደም እኮ የሞት አስነስተሃል። እሱ ውጤት ነው። በሽተኛ እኮ በጅ ተፈጽሟል። እሱ ኢፌክቱ ነው ውጤቱ ነው። ለኔ ህይወት ትልቁ ቁም ነገር ማለት ያቺ ደማስቆ ነች። እግዚአብሔር ስለ ደማስቆ መንገድ ይመስገን። የለውጥ ቀናችን እንደዚህ አድርገን ምን ዘክረው ምን አወራው ያልምምድ በአምሮአችን የማይጠፋበት እንደ ትላንት ማያቸው ልምምዶች ከማረሳቸው ብዙ ነገሮች ትረሳላችሁ ታቃላችሁ። እንትን ምንድነው የሚባለው ስቶሬጅ ፉል ይሆናል አንዳንዱን ከስር ዲሊት ያረጋ ይላል። ተፈጥሯዊ ነው ይሄ
ሁሉን ነገር ለቅም ማርገ ማሰብ ልብን ሰው ይስሩ ከማረሰው ነገር አንዱ ትዝ ይለኛል ያኔ እንግዲህ 19 አመት ላይ ነኝ በጣም ለመካሪም ለነጋሪም የሚያስቸግር ህይወት ውስጥ በደበርኩበት ጊዜ ከዚህ በፊት አሁን ከለውጥ በፊት አገር ይመሩ የነበሩ ወገኖች ሲገቡ በእኛ ሰፈር አገኙ የገቡት ለነሱ ቅርብ ነበርንኛ እና ረባበሽንና ታሰረን ከዛም በፊት በነበረው መንግስት ታስረይ ነበር እነዚህም እንደመጡ ገና ሳምንት ሳይሞላቸው አሰሩኝ በጣም ተስፋ ቆረጥኩ ከዚህ በኋላ ራሴን ማጥፋት ነው በዬ ኢየሱስ አይዳል ቲንኪንግ ነበር እነሱ ደግሞ መሳሪያ ሲታጠቁ ዝም ብሎ ማለት እንትን ነው ብዙም እንደ ደርግ ወታደር ምናምን አይደለምና ዝም ብሎ ቀምታችሁም በሚትሄዱት አይነት ነገር ነው ምክንያቱም ገበሬውንም ምኑንም እያስታጠቁ ነው የሚገብቱና ያን ያሰብኩ አስፋልት ሁሉ ትዝ ይለኛል ጎዳ ነው በቃ እኔ ልለወጥ አልችልም ህይወቴ ከዚህ በኋላ ምንም ትርጉም አይኖረው የነዚህ ሰዎችን ባዶ 8 ይባል ነበር ያኔ እንደገቡ በባዶ 8 ባዶ 4 ምናምን ይሉት ነበርና ወስዶ ባዶ 8 ነው ያሰሩኝ ከሶስት ጓደኞች ጋርና ምን አድርጌ እንደሆነ አልነግራቸውም እሱን ከፈላቸው ነው የምነግራቸው ግን በቃ ሰው አብዮስ ይለወጥ አብሮ አይለወጥም ትዝ ይለኛል የሃይ ስኩል አብሮ አደግ ጓደኛዬ እሱ ነው በደንብ ገና እኮ አልገባውም መጣና እኔ ምላለ የሆነ ህይወት እንዲለው ተፈልጋለ አጎቴ ጋር ልሰራለ ምንም እኮ ጌታ ኢየሱስ ምናምን እሱ ማልገባውም ገና እንደሰማ ነው መጥቶ እውነት ግን ነው ይሄ ስሜ ሊቀየር ይችላል ምክንያቱም ደግሞ ያውራጃ ከተማ ድሮ አውራጃ የሚባል አሁን ወረዳ በቃ የኛ ከተማ ደሮሽ ብትሉ ይወጣል ማለት ያን ያህል ሰፊ ነው አያችሁ እየሰማችሁ አይደለም ላንደነሰ ለድገሞ በአንድ ሰዓት ልዩነት ነው አንድ መኪና ካየን በሁለት ሰዓት ልዩነት እና መኪናም ያልፈበት ነው እና አንድ ነገር ሆነ ማለት ይታወቃል እና አቴንሽን እንሳቦ ይዞኝ ሄደ ሱም አልገባውም ከዛ አጎቱ የነገረውን ያብራራ ሊሞከረ የሆኑ ሰዎች 6 7 ይሆናሉ ተደብቀው ነው ያኔ ደግሞ አይታወቅም በእኛ አካባቢ ወታቹ ነው ሆቴል ይለወጥ ይችላል ምንም ችግር የለም የምታደርገውን ያደረክና ጣም አንድ ዋይ ሰው ያገኘ ምንም ችግር የለም እስከ ሸክምና ጌታ ሸክምና እና ሁሌ በአምሮዬ እንዴት ተስፋ ቆርጬ ሄድ እንደነበር ነገሮች ጨላልመውብኝ በቃ ቀጥዬ ምን ላደርግ እንደነበረ እና ይሄን እንኳን አንድ ነገር ስናገር አራት መስል ይላሉ ጌታ ይመስገን አላሻሻለኝም ክብር ለስሙ ይሁን ከእግዚአብሔር ጋር የተገናኘን የደማስቆ ለመምዳችን ወደ ጳውሎስ ህይወት ስትመጡ ይሄን ሰው ለምድር እንዲተርፍ ያደረገው ምን ምን እንደሆነ ብነግራችሁ ታውቁታላችሁ ዝም ብዬ እንደው ለማሳሰብ ይሃል ነው ጳውሎስን ታውቁታላችሁ ሚሽዮናዊ ነው በጸጋ የዳነው ፖል ማለት ነው የስነ መለኮት ሊቅ ነው ወንጌላዊ ነው መጋቢ ነው ሐዋርያ ነው ለእውነተኛ እምነት ተሟጋች ነው በነፍሳት ፍቅር የሚቃጠል ነው በሳል መሪ ነው ከጌታችን ክርስቶስ ውጭ ሌሎች መንፈሳዊ ሰዎች ላይ ያልታየ ልዩ የህይወት ለውጥ የታየም የእውነተኛ ለውጥ ምሳሌ ደፍሮ እኔ ክርስቶስን ደመስል እኔን መሰሉ ያለ እዚህ ሰውዬ ህይወት ላይ የምታዩዋቸው ነገሮች ሁሉ በመታሃት የመጡ አይደለም የሆኑትን ነገሮች አንድ ባንድ እንድና ይፈልጋሉ የመጀመሪያው ነገር እንደምታውቁት ይሄ ሰው ነፍሰ ገዳይ ከእግዚአብሔር ሐሳብ የራቀ ለቤተክርስቲያን ጠር የነበረ በቤተክርስቲያን ውስጥ ያ ኪዮስ እንዲፈጠር መበተን እንዲፈጠር ያደረገ ሰው ነው
የዚህ ሰው ታሪክ የጀመረው ወገኖቼ ወይ ይዞት ከነበረው ሃይማኖት ይዞት ከነበረው አይሁዳዊነት ፈሪሳዊነት አይደለም እሱንማ በኋላ ላይ እንደ ጉድፍ ቆጥረዋለሁ አለ ጌታዬ ይመስገን ስለማ ስለ ጌታዬ ስለ ኢየሱስ ክርስቶስ እውቀስል እንደማይረባ ነገር ቆጥረዋለሁ የሰው የመጀመሪያው የህይወቱ ታሪክ እንዳልኳችሁ ተናግሮ የማይጠግበው እንደ ዛሬ የሚያየው ከክርስቶስ ኢየሱስ ጋር የነበረው ኢንካውንተር መነካካት ክርስትናን ከሌሎች ሃይማኖቶች ልዩ የሚያደርገው ይሄ ነው በኢንካውንተር ያልጀመረ ህይወት ለውጥ አያመጣም ለውጥ ከለዋጩ ከእግዚአብሔር ጋር ኢንካውንተር ማድረግ ከሱ ጋር መነካካት ወገኖቼ ወይ እርግጠኛ ነኝ ሰው ከክርስቶስ ጋር ተነካክቶ ከጌታ ጋር ተነካክቶ የጌታ ነገር ገብቶት እንደነበረ ሊሆን አይችልም እዚህን ሰው ለውጥ ስታዩት የመጨረሻ ዳይናሚክ በክብር በሰረገላ ይሄድ የነበረን ሰው አፈር ላይ ነጣለው እየተንፈራፈረ ጌታ ሆይ አንተ ማን ነህ ምን አደርግ ዘንድ ተወዳለህ እነዛ ሞመንቶች ለፖል በጣም ወሳኞች ናቸው ኢንካውንተር ይሄ ጩኸት ውስጥ ያለ ሰሞኑን የተናገርኩበት በቃ መውጣት አልቻልኩም ከዚህ ኢንካውንተር ያስፈልገናል አንድ ነገሮች መነካት አለባቸው ንክኪ ያስፈልገናል አሜን ከእግዚአብሔር ነገር ጋር for granted ማንወስደው ነገር ወገኖቼ ሆይ ሪሊጂን ሊያመጣ የማይችለው ለውጥ መነካካት ያመጣዋል አንድ ግዙፍ ነገሮች በህይወታችን የማይንቀሳቀሱ ነገሮች አመታት የጠገቡ ያልተለወጡ ነገሮች ካሉ ዛሬ ፕሪስክራይበር የሚሄደው ይሄን ነው ለኔም ለእናንተ የለውጥ አምላክ ቅድምም መንፈስ ቅዱስ ሲቃተት እንደነበረው መነካካት ይሆነልን አሜን ካውንተር ያስፈልገና ሃይማኖት የምታስቡት ለውጥ በህይወታችሁ ያመጣ ባለፈው የፋሲካን ማለዳ እንቅስቃሴ ያያየን ነበር ጌታ ያስተማረን ነበርና በጣም እየደነቀኝ ነበር ኢየሱስ መጽሐፍ ቅዱስ ሁሉ ግዜ አዲስ አይደል ክብር ለኢየሱስ ይሁን ተሳይነት የተንሳይ ማለዳ ሰዎች እንዴት አስተናገዱት በኢየሳይ ሉቃስ 24 ላይ የሚደንቁ ሰዎች አሉ በትንሳኤ ማለዳ ማለት ነው አንዳንዶቹ ግራ የተጋቡ ናቸው በሆነው ነገር ጌታን አመስግነው እግዚአብሔር አደረገ ብሎ ጮቤ ከመርገጥ ይልቅ ግራ ተጋብተው በቃ ይሄ ምትሃት ነው ይሄ አስማት ነው ይሄ ድግምት ነው ብለው ሲጮህ ነበር አንዳንዶቹ ደግሞ ወዲያው ነው ዲስከሬጅ ሆኖ ተስፋ የቆረጡ ሰዎች ነበር ከጉባኤ ተለይተው ወደ ቤታቸው አዘቅዝቀው ይሮጡ ነበር ወደ ኤማውስ 8 ማይል ከኢየሩሳሌም ሌሎቹ ደግሞ ብዙ መረጃ ይዘው እስከ መረጃቸው መውጣት ያልቻሉ ከቤት ወጥተው ኢየሱስ ያድናል ተነስተዋል ማለት ያቃታቸው እና ምን ይላል መጽሐፍ ቅዱስ ሲናገር በር ዘግተው ይጨነቁ ነበር ግራ የተጋቡትም አሉ ተስፋ ቆርጠው የተመለሱትም አሉ በቃ ብለው ይሄዱ የነበሩት አሉ ደግሞ በር ዘግተው የሰሙትን ነገር ላለማመን የመጣውን ምስክርነት ላለማመን ይገርማችሁ ጮህቱ ምን እንደነበር ታቃላችሁ ጮህቱ መልአክ ይሰብክ የነበረው ለሴቶች መጣና ምንድን ነው ያላችሁ ኢየሱስ በገሊላ እያለ የነገራችሁን ምን በሉ አስቡ እስኪ ሁላችሁ አስቡ በሉ እስኪ ከኔ ጋር ናችሁ ጮክ ብላችሁ አስቡ በሉ እስኪ አስቡ ይገርማችሁ ማቴዎስ ወንጌል ብቻ 3 4 ጊዜ ወስዶ ለብቻቸው ነግሯቸዋል የሰው ልጅ አልፎ ይሰጣል ይገሉታል በሶስተኛው ቀን ሉቃስ እንደዚሁ ማርቆስ እንደዚሁ በየምዕራፉ ነግሮ ሬዲ አርጓቸዋል 3 አመት ተኩል በደንብ አድርጎ ባችለር ከኢየሱስ ጋር ጥሩ ኤ ፕላስ ድፍ አርጎ በቴዎሎጂ ቂቅ ያሉ ናቸው ቀላሎች እንዳይመስላችሁ
የሚገርሙ ሉቃስ 24ን አንብባችሁ ስጨርሱ ሰርቫይቭ ያደርጉት እንደማን እንደሆነ ታውቃላችሁ። መላእክን ስከሰምተው አስቡ ሲሉ እነሱ ኢየሱስ ክርስቶስ ከዚህ በፊት እንደተናገራቸው አሰቡ ያላቸው የተባረኩቶች ነው። ዛሬ በእናቶች ቀን ይሄን መናገረ ጌታ ይመስገን። በኋላ ከወንድሞች ጠብቁኝ አንዳንዶች ካሆኑ ፊታቸው እነ ጀንትልማንስ አረ እነ ዋይዝ ማር ማጭራሽ ልብስ ለመልበስ እንኳን አቀማቀል ነበራቸው። ራቁቱን ሸሽ የሚላል መጻፍ ቅዱስ ነው። ያ ሁሉ መገለጥ ያ ሁሉ ተአምራት በዜሮ ተባስቶ ባዶ ቸራ አምላክ አይደል? እሱ ደግሞ እነዚህን ሰዎች ሳይነኩ ወደ አገልግሎት ማስገባት እዳ ስለሆነ ተደክሞባቸዋል፣ 3 አመት ተለፍቶባቸዋል። ግን ያደረገው ምንድነው? ኢንካውንተር ነው። አንዳንዶቹ ምንድነው ያደረገላቸው? መቃብር ከፍቶ አሳያቸው። አሜን። ግራ ለተጋቡት መልእክቱ ምን ነበር? መቃብር። እግዚአብሔር ይመስገን። ደስ የሚለው አንዳንዶቹ የጸሎት ርዕስ ነበራቸው። ምን የሚል? ማን ያንከባልልልናል? እግዚአብሔር ቸር አይደለ? አንከባሉ ተበቃቸው። ግን ሲንከባለል ሊቀቡት የፈለገውን አስከሬን ግን ዘወር አረገው። እሱ ሕያው ነው። አሜን። ለመቀበር የተዘጋጁትን ቀብተው ሊገሉት የነበረውን ነገር ግን ምን አደረገው? ዞር አደረገው። እግዚአብሔር ይመስገን። ዛሬ ትምህርት ልናገር ሊቀበሩ በቃ ተስፋ የተቆረጠባቸውን ነገሮች እግዚአብሔር በትንሳኤ ይገናኛቸው። ሲቀኛጃችሁና አስተታችሁ አሜን በሉ። ክብር ለኢየሱስ ይሁን። አንተ ልትቀብረው ያለውን በትንሳኤ ማስነሳት እሱ የእግዚአብሔር ሥራ ነው። መቃብሮች ተከፈቱ። ተስፋ ቆርጦ ለበረገጉት ደግሞ እነሱን ኢንካውንተር ማድረግ እግዚአብሔር ሲያስብ የሄደው አብሯቸው ነው። ትዛይላችሁ የሁሉም ችግር ደግሞ አንድ ነው። ውስጣቸው ያ ሁሉ የተጠቀጠቀ 3 ዓመት ትምህርት ዜሮ ሆኗል። እግዚአብሔር አምላክ ከፍርሃት መንፈስ ያውጣን። ስጮክ ብላችሁ አሜን። ታቃላችሁ ፓኒክ አታክ ከባድ እንደሆነ አትፍረዱ። በዜሮ ነው የሚባዘው። እኔ እላለሁ እንደውም የሉ ማለት ሃይራርኪ ምናምን ስልጣናቸውን ስራቸውን ብታዩ አሁን በየትኛውም ሀገር ከወታደር አለ አይደል? ስፔሻሎች አሉ። እኛ ሀገር ፖሊስ መጣ በብትል ታንድ ሰው ይምጣል ይልህ ይችላል። ፌደራል መጣ ካለ ግን ሊያልበው ይችላል። ተዛላችሁ ያኔ አጋዚ ሲባልማ ይንቀጠቀጣል፣ ሸክ ማረክ ይጀምራል። ዱላውን ይቀመስ ያውቀዋል። ሪፐብሊካን ጋርድ አሉ። የሆነ ጊዜ ሚላኩ ለሰፈር ረብሻ ይላኩም። በመናፍስት ዓለምም አሉ። እምነት ነጣቂ የሚባል ገና እንቅፋት ጓስ ያረጋጩ ይወስደዋል። የሆነ ነገር ብልጭ ሲል ቤተው ይወስደዋል። እዛ ዜሮ ናቸው። እምነት የለህም ማለት በቃ ቀፎ ማለት ውስጡ ጥይት የለመሰረር። ስለዚህ በቃ ምታውቁትን ሰሞኑን እንደዚሁ ትንሽ ድካም ውስጥ የነበረችት ጣላት በፓኒክ አታክ እና 12 AM ላይ ነው ደወለችልኝ። እና በኋላ እንዲህ ስናወራ በጣም ምትበረታ የነበረች ልጅ የሆነ ሰዓት ግን ህይወቷ ሲዝል ቀስ ብሎ ሸረሸረውና የእግዚአብሔር ቃል ይሄ አለ አይደል? በእናንተ ያለው በአለም ካለው ይበልጣል። የሰላም አምላክ ሰይጣንን ፈጥሮ ከእግራችን ይቀጠቅጣል። እነሱ ባንድ መንገድ ይመጣሉ በሰባት በማት ነገሮች አሉ አይደል? አሁን ምን ኮራባቸው ሰይጣን። እኔ አሁን በዚህ ቆመናዬ እንደው ሲኦል እንኳን በገባ ምፈራ አይመስለኝም። ግን ትንሽ ከተሸረሸራችሁ የሆኑ ጫት ቃሚዎች እንኳን ካያችሁ ልደነግጡ ይችላልላችሁ። አስማት ሊያረጉብኝ ምናን ብላችሁ የሆነ ነገር ሆነት አይደል? እና ቶታሊ ጠፋብኛለች። ተሸርሽሮ ቶታሊ በኋላ ላይ ምናልባት ነገርበት ተወሰደብኝ። አውቀዋለሁ ግን አቅም ሆነ አቃተኝ። እና እኔ መጸለይ አልነበረም እነዛ የረሳቻቸውን ቃሎች እንደገና
ጸልይ ያለው ትንሽ ግን አንዳንዴ እንትን ነው ለደነገጠ ሰው ዝም ለኩል አብራስጮ ጮሆቱ እንደማስተጋሻ ነገር ነው የሚፈልገው ግን የሆነ ዕውቀት አለ የሆነ ዑነት አለ ውስጥ ክብር ለኢየሱስ ይሁን ነው አንተ እግዚአብሔር ልጅ ነህ ባንተ ላይ ምንም ሊያደርግ አይችልም ይዋጓል አይሸንፉም እነዛ ትላልቅ ቃሎች ተፈልገው መምጣት አለባቸው እነዚህን ሰዎች ጥላት ያደረጋቸው ይሄ ነው ይሄን የመሰለ ቲቺንግ ከክርስቶስ ኢየሱስ አፍ እየተማሩ በዛ ሌብል አንዳንዶች እኮ መገለጥ ሁሉ ያመጡ ናቸው አሚደንቀኛል ሴቶች መጥተው ኢየሱስ ክርስቶስ ተነስተዋል ብለው በነገሯቸው ጊዜ ሌሎች ቀጀት ነው አስማት ነው ይሄ መተት ነው ምናምን ሲሉ ጴጥሮስ እየሮጠ ሄደ ገባ መቃብሩን አየ የለም ከዛስ መጠብቀው ነው ወደ ወንድሞች ሄዶ መሪ አይደል በሉ ተነስተረሱ ኢየሱስ ተነስተዋል ሃሌሉያ ፕሬዝ ጋድ ይላል ቢየ ምን ይላል እየተደነቀ ቤቱን ሄደ አሃ ደግሜ ማልታለልም ነው አይ እግዚአብሔር ረርቶን እህቶችን አስቀድሞ ባይልከው ጴጥሮስ ቢሆን የትንሳኤ አብሳሪ ምን አለፋችሁ አንድ አመት ሊዘጋን ይችላል ያን ሰላሰለ ይገርማል ተነሳ ማለት ነው ይገርማል እግዚአብሔር ይመስገን አንዳንዴ ኢሞሽናል ቢንግ መሆናቸው ጠቅሞናል እህቶቻችን ሰሞኑን የወንድሞች ፕሮግራም ላይ ነበርንና ፕሮግራሙ ተጀምሮ እስከሚያልቅ ጊታር ብንከረክር ምን ብንል ብንጮ አንድ ልልታ የለም አንድ ልልታ የሚገርባችሁ እዛ የሄድንበት ቦታ ሪትሪት ቦታ ለአስራ ምናምን ለአስራ ሁለት ለአስራ ሶስት ሁነን በእግሩ አቁመነዋል ከጸሎት ጓድ ጋር ሰዓት የሆኑ እህቶች ጋር ማለት ነው እግዚአብሔር እናንተን ያሰንብትልን ወዶ አይደለም ያበዛችሁ በቸርች ይገርማል እያለ ያሰነብቶ ነበር ተስፋ ቆረጡ ቃል እየጠቀሱ ነው ለካስ ሪሊጂየስ ነበሩ የፈረድኩ አይደለም ታውቃለህ ለካስ በኢየሱስ ተምሮ ሰው ማለምን ለወጣል ዓለምን ነካታል ካፉ ሰምቶ አለ በርግጥ እህቶችም የተረፋችሁ አይደላችሁ ባላንስ መስራት ጥሩ ነው ተዚላችኋል ማርያም ኢየሱስ ክርስቶስ ዮሐንስ 11 ላይ በሄደ ጊዜም እንደላችሁ አንተ በዚህ ኑሮ ቢሆን ኑሮ ግን እኮ መጀመሪያ ቁጭ ብላ መገረጥ ስትጠጣ የነበረች ከማርታ ይልቅ የተደነቀች ሴት ግን ችግሩ ትምርቷ ለችግር ቀን አልበቃት ወገዶቹ ለመከራ ቀን ማንገልጠው ትምርቱሱ ያልተነካ ነው ያልበሰለ ዶርማንት የሆነ እግዚአብሔር ሪቫይቭ አርጎ ያወጣው ከችግር ያልታደገ ነው ቀጥ አንተ በዚህ ነው ትንሳኤና ህይወት እኔ ነኝ አለ እንደሷ አለመረ አዎ አለች እሷ ትንሽ ቴዎሎጂካል የሆነ ስካቶሎጂካል የሆነ ማብራሪያ ሰጠ በመጨረሻ ጊዜ ደግሞ ሁሉም አይሁድ ያምናል በመጨረሻ ጊዜ ምናምን አረ ተያብሮሻል ሆነ የትንሳኤና ህይወት ነኝ እንዳንዴ እንደነግጣለሁ እንደ ማርያም ልሁን ለውቅት ጥንቀቄ የሚለው መዝሙር ስዘምር አይ በዛ አይነት ሳይሆን እውነት ነው ለትምርት ፍላጎት መኖር ጥሩ ነው ማይተረጎም ከሆነ ግን አይጠቅመንም ራሜ የምንሰማው ነገር ወርዶ አንዳንድ ሰዎች በአእምሮ እና በልብ በካከለ ርዝመቱ አንድ ኢንች ነች ልጅ እግዚአብሔር ከዚህ ወደዚህ አወረዶ ጮክላቸው አሜን ኢንካውንተር ያስፈልጋል መቃብር ከፍቶ አሳያቸው ባዶ ነው አላቸው እሱንም አለፈ ተስፋ መቁረጥ እየተከተለ ቃሉን ሲነግራቸው ልባቸው ይቃጠል ነበር ልባቸው ይቃጠል ግን እንደ ቮልካኖ አልወጣም ጥሶ አልወጣም ተቃጠሉ ነደዱ ተንተከተኩ ግን ስቲል አልወጣም ስቲል መንገዳቸው ከኢየሩሳሌም ይሄዱ ነበር ወገኖቼ ወይ እግዚአብሔር ሲረዳቹ ከኢየሩሳሌም አይደል የሚሄደው ህይወት ወደ ኢየሩሳሌም ነው እስኪ ከኔ ጋር በሉት ህይወት ወደ ኢየሩሳሌም ነው በሉ እስኪ ደጉ ጌታ ወዴት እንደ ታቃላችሁ ሄዲንግ ቱ ኢየሩሳሌም ያምላክ ህልውና ማደር ከመስቀል አይደለም ይሸሸው ኢንካውንተር ከእግዚአብሔር ጋር መነካካስ ጀምሩ ከመስቀል አይደለም ይሸሹት ወደ መስቀል ነው የምትሄዱት በደቀ መዛሙርትና በኢየሱስ መካከለ ያለው ልዩነት ነው
እሱ ወደ ኢየሩሳሌም ነው የሚሄደው። ኑ ወደ ኢየሩሳሌም እንታነኝ። ኑ ወደ መስቀሉ እንምጣው፣ ወደ ሞት እንይ። የእግዚአብሔር ሐሳብ ወደ አለበት፣ ፈቃድ ወደ አለበት። ያማል? አዎ ያማል። ስትደክሙ ደግሞ ከኢየሩሳሌም ነው ተጠ ከመስቀል ነው ተጠ። ስለዚህ ጊቭ አፕ አርገዋል፣ ተስፋ ቆርጠዋል። መጨረሻ ላይ ማዕድ ቆረሰና ሲሰጣቸው ይላል አይኖቻቸው ተከፈቱ። ያንን ካውንተር አገኙ። ሴም ዴይ ነው ሴም ዴይ አልተቀመጡም፣ ሩጡ። ሶስተኛው ወገን ጋር የተቀላቀሉ ሲቀላቀሉ ለካስ መረጃ ይዘው ቁጭ ብለው የሚታመሱ ሰዎች ናቸው። እነሱ በሰሙ ማግስት ነው የሄዱት። ግን የነ ጴጥሮስ ጉባኤ ቸለሰባቸው። ውሃ ከኤማሆስም ተመልሰው በፈለጉት ሌብል አላውት። አረ ሴቶች አሉት፣ እህቶቻችን ያሉት እውነት ነው። እኛም ስንሄድ በቤታችን ቆይ ተረጋጋ፣ ቆይ ሌላ ኤቪደንስ ያስፈልጋል። ቆይ ለዚህ ነው በሳምንቱ ደግሞ ኢየሱስ ክርስቶስ የተገለጠው። ክብር ለኢየሱስ ይሁን። ስጋ አጥንትና ደም የለውም። ስጋ ይኸው ጎኔን ነው በህብረቱ ነው። ታውቃላችሁ፣ ይጋባል። አለማመን ይጋባል። ዕብራውያን ተምራችሁ የለ ፓንደሚክ ነው። በዚህ በምናም በማስክ አትከለክሉት። ወረርሽኝ ማለት ነው አይደል? ባለማመናቸው ጠንቅ ነው የሚል ጠንቅ ኤፒዴሚክ። ልክ ነኝ? አንድ ሁለት የማያምኑ ሰዎች ካሉ ማህበራችሁን የመጨረሻ ነው የሚበጠብጡት። ሰፈራችሁን እንውጣ የሚሉ ደግሞ ጀግኖች ካሉ በዛው ላይ። ክብር ለኢየሱስ ይሁን። ሚጋባ ይችላል። እግዚአብሔር ይረዳናል። ጊቭ አፕ አታርክ። ተነካካ ከእግዚአብሔር ጋር። አይኖችን ወደ እግዚአብሔር አድርክ። ኧረ አሜን። ስለዚህ የነዛ ሰዎች ሰርጀሪ ምን ነበር? ለኢንካውንተር አምሯቸውን ከፈተላቸው። ለ በተዘጋ በር ገባና ይጨነቁ ስለነበር ሰላም ለናንተ። ኧረ አሜን። ትቀንጃችሁን አንሱ ለመርቃችሁ። ሰላም ለናንተ ይሁን። ባልተረጋጋችሁበት ነገር ሰላም ለናንተ ይሁን። ሃሌሉያ። ደግሞ አላችሁ ሰላም ለናንተ ይሁን አለ። ያን ሁሉ ኢንቨስትመንት፣ ያን ሁሉ ድካም የደከመባቸውን ሊተዋቸው አልፈለገም። ሄደና በተዘጋ ቤት ገባና ሰላም ለናንተ ይሁን ብሎ አምሯቸውን ከፈተላቸው። መጻፍትን አስተዋሉ። ሁሉም የተመለሱት የሁሉም በሽታ የእግዚአብሔርን ቃል መርሳታቸው ነበር። የሁሉም መድኃኒት ደግሞ ይሄ የመገለጥ ምንጭ የሆነውን ወደ እግዚአብሔር ቃል መመለስ ነበር። ወገኖች ሆይ ዛሬ ደማስቆ ላይ እንዲዘራችሁ አፈር ላፈር እንዲያደርጋችኋል። እኔ ሰው አልመኝም። ሃይዌይ ላይ ተጋጭታችሁ የሆነ ምናምን መገለጥ እንድታዩ አይደለም። ከፈረስ ወድቃችሁ አይደለም። እግዚአብሔር አምላክ ወደ ከበረው ቃሉ ይመልሳል። ስጮክብላችሁ አሜን። ከልጅነት ጀምሮ ስሰሙ ባደጋችሁበት በዚያ የመገለጥ ጉልበት እግዚአብሔር ያገኛችሁ። ይጥቀም ይውጣ። ከኢየሩሳሌም የመለሳችሁ ድካም ወደ ኢየሩሳሌም እንደገና ይመለሳችሁ። ከሳይሆን ወደ ወደቀ። ይሄ ጀግና ሰው ወደቀ። አፈር ባፈር ሆነና ጌታ ሆይ አንተ ምን አድርግ ዘንድ ትወዳለህ? ኢየሱስም ምንም አላለውም። እዛው መጨረሽ ይችል ነበር። ሂድ አለው። ሂድ በዛ ምን ማድረግ እንዳለብህ ይነግሩሃል። ፐርሰናል ኢንካውንተር ጥሩ ነው። ሙሉ እንዲሆን የጳውሎስን ህይወት ዳይናሚክ ሆኖ እንዲለወጥ ከረዱት ስቴፖቹ። ሌላው በጣም ልቤን የነካኝ ሰሞኑን በጣም ደግሜ ያሰብኩት ያለ ያንጋዳልት ላይም ያነሳ ነው ስለለጠ እግዚአብሔር ወደ ህይወታቸው የሚልካቸው ሰዎች ይሄን የከበረ መገለጥ
ከሰማይ ድምጽ መጥቶ ጌታ ሆይ አንተ ማን ነህ መታሳደኝ ነህ ናስቲ ምን አደርግ ዘንት ዘወዳለ ምን እንደምታደርጋው ላንታል ነገር ለውጥ ውስጥ ሌላ ሌቭል አለ ሌላ ስቴጅ አለ እንዳለ ፓኬጁን ነገር እኮ መገላገል ይችላል ነበር ኖ አለው አሰራር አለ ስትራክቸር አለ ዲቫይን የሆነ መንገድ አለ እና ሂድ ሰው አዝልሃለሁ ሰው አዝልሃለሁ እግዚአብሔር ውድ ስጦታ ሰው እኮ ነው አረ አሜን ክብር ለኢየሱስ ይሁን ሲወዳችሁ ሰው ነው የሚሰጣችሁ የዳናችሁት በፍጹም ሰው አይደል ክብር ለጌታ ይሁን ወደ ደስቲኒ እንዲደርስ ያስፈልጋል እንደምታውቁት ሐናንያን እግዚአብሔር ኮሙኒኬት ያደርገው እሱ ይለወጣል ብለ አሰብክ እግዚአብሔር ወይ ምን እንዳረጋል ሰማን እኮ ለካስ ዜናው ወጥቷል አገርማችሁም ዝም ብዬ እንደ ቪዥዋላይዝ አድርገው የኢየሩሳሌሙ ተአምራት በደማስቆ ይደገማል ታላቅ የነፍስ መግደል ፕሮግራም ከጳውሎስ ጋር ከተማ ሁሉ እየተንቀጠቀጠ ነው ይገባል ይገባል ይመጣል ይመጣል ለካስ እነዚህ አማኞች እኔ አስተውሳለሁ ከባድ ነው ታቃላችሁ ልጠፉ አንዴ በኢትዮጵያ 84 ዓመተ ምህረት ተክላላ አካባቢያችን ያሉ ገበሬ ማህበራት ተሰብስበው ጴንጤ ለማጥፋት ከተማችን መጡ ታቃላችሁ ተደብቀን የሆነ ቤት ገብተን ለመትረፍጭ መጨረሻ ላይ ጫካ ነው የገባነው ለሊቱን ስንጸልይ ያረን በሌሊት ጫካ ውስጥ ገባን ተበታተን የተረፈው ይተረፍ ያኔ ሽግግር መንግስት የሚባል ነበር በቃ ገበሬዎቹ በቃ አውሬ ገብቷል የተባለው በቃ ይሄ እነዚህ መናፍቃ ምናምን ከዛ መጥቶ ሰላማዊ ሰልፍ ያደረጉ መሃል ላይ ይሆን አንድ ወንድ ፎቶ ቤት የነበረው ትልቅ ሰውዬ ነበር እኛ ወደ ጌታ ያመጣን የሱን ቤት ሲደበደቡ እንዴ ለምደው የፎቶ ዮሐንስን ቤት መደበደቡት ሲል እሱ መናፍቅ ነው ሲባል ገበሬው ነው እዴ ፎቶ ዮሐንስ እኮ ሰው ነው አሉ አገርማጭ ሰው ነው ታው እርስ መተቋቋስ ጀመረ እዛ ስብሰባው እንደዛ ብሎ ተበተነ ለካ እነሱ ሲሰማ ዘመዶቹ ሁሉ መጥቷል ሊያጠፉኝ እኮ ነው የማብሮ ማለት ነው ምንድነው ምናም ካለፈው ቀንድ ያለው አውሬ ያለው ጅራት ያለው ምናምን አድርጎ ነው ሳሉባቸው ገበሬ ደሞ ይዋ ነው ይሁን ዝም ብሎ ነው አውሬ ሊደበድብ ነው የመጣ መራጃ ይዞ ምናምን ይዞ ይሆናል ገበሬ ያቺ ለሊት እንዴት እንደዛ አይነት ትጋት ተግተናናቀ ታሪካዊ ለሊት አትርፈን ይያልን ያደርንባት ወደ 40 እንደርስ ነበር ያን ደማስቆም እንደዚህ ነው የነበረው የሰው ይመጣል ይገለናል ስለዚህ አትርፈን ጸሎት ላይ አናሪያ ላይ ይመጣ አረ እግዚአብሔር ሆይ የሰማነው ሌላ ነው አይ እኔ ምን ነገር ሌላ ነው ይሄ ገና በመንግስታት ፊት ቀይን የሚሸከም ክብር ለኢየሱስ ይሁን ሂዳለው በጣም ደስ ያለ ነገር ይሁንላችሁ እቺን ስቴፕ ስሙኝ በደንብ አርጋችሁ ጳውሎስ እያየነ ሄደው ወደ ደማስቆ ወደ ወንድሞች ቤት ሲገባ እየተመረ ነው የገባው ደስ የሚለው ስትነኩ ምን ማረግ እንዳለባችሁ ሰው አይነግራችሁም በጾም ጸሎት ተጋ ወዲያ ካልበለም ያዩት አይቻለሁ አልበለም እሱ ይጮሃል እግዚአብሔር አናናያስ እንደዛ ያናግርለት ከዛ ሄደ እንዲሚባል ቦታ ላይ ሄደና አገኘው አሉ ዲያሎጎች ለትምርታችን ዋናው ታሪክ ተጻፈ እንጂ ዲያሎጎች አሉ ምን ተብሎ ይሆናል በቃ ሂድና እጅን ጽና ጸልይለት ይገባል ማን አናንያስ ይባላልው ልጸልይል ነው ጌታ ልኮይ ምናምን በርግጥ አሁን ጳውሎስ የሰው እጅ መጫን የሚያስፈልገው መገለጥ ነው ኢየሱስን ራሱን ጌታ ወይ አንተ ማን ነህ ያለ እንደዛ አይነት ኤክስፒሪንስ ያለው ሰው ማከሱ ተሻለና ጁም ይጭንለት የብዙዎቻችን ችግር እዚህ ላይ ነው አንዳንድ ኢትዮጵያ ውስጥ ያሉ አገር ቤት ምን ሰማቸው ትርምሶች አንዳንድ ሰዎች ደማስቆ ላይ እግዚአብሔር ሰላል ተገናኛቸዋል የመንፈስ ቅዱስ ነገር ውስጣቸው ስለሌለ አይደለም ጭኛዋን ፓርት ለማሰራት በዚህ አቅጣጫ ለመለወጥ ፈቃደኞች ስላል ሆኖ ምክንያቱም እኔ ጌታን ሰምቼ ጌታን አይቼ ማን ነው ደሞ እኔ ላይ ጀምጭ ይልቁን ዝም ብዬ በስሜ
አልከፍትም ይሆነ ነገር ማን ነው ነው የሚመክረኝ የማን እጅ ነው ለኔ የሚያርፍ እንዴ አይነት ፕራውድ የሚያደርግ ትልቅ መገለጥ ይሄ ሃምብል የሆነውን ፖል ይዩት ጳውሎስ ሆይ ልጸልይልህ ነው እሺ ጌታው ዳንተ ልኮኛል እሺ የሚገርማችሁ በዲያሎጋቸው እንዲሁንልኝ እንዲተሰርቶልኝ አላለም ጸጥ ነው ያለው ማን እንደላከለት ያየውን አይቷል የተገለጠለትን ተገልጧል አሁን የሚፈልገው እሱ በህይወቱ የሚቀጥለውን ሁለተኛው ሌቭል ለውጡን ነው የሚፈልገው እንደ ዘንድሮ አይነት ትቢተኛ አገልጋይማ ቢሆን ዞርባል ተገለጠልኝ እኮ ላይ ወጥቻለሁ ላይ ወጥቻለሁ ደማስቆ ዘው አፈሬን ሳላራግፍ ላይ ግቡ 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 ገባ ገባ በሉ ብዬ ገብቻለሁ ግን አይነ ስውሩ እናንተ ምታዩኝ ማለያችሁ ግቡ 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 ደሞ ረፍታለ እንዴ ጾም ጸሎት አለ እንዴ የሌላ ሰው አገልግሎት ያስፈልገኛል ማለት አለ እንዴ የአባቶች ምክር ያስፈልገኛል አለ እንዴ እንዴ ዛሬ ብዙ የተንሸዋረሩ ነገሮች የበዙት ለምን ታቃላችሁ ይሄኛውን ስቴፕ ስለማንፈልገው ማን ነው የኔ ሜንቶር ማን ነው የኔ አሳዳጊ ማን ነው አቅጣጫም ያሳየኝ ማን ነው የተገለጠልኝን እውነት የሚያጸናልኝ ወስዶ የሚመክረኝ ያለውን ሰምታችኋል አናንያስ እኮ እሺ ሲለው እንግዲያውስ አለው እንግዲያውስ ጳውሎስ በደማስቆ የተገለጠልህ እሱ ኢየሱስ ነው ኮንፎርሜሽን ነው ኮንፎርሜሽን ክላስ ይባላል እሱ ደማስቆ ይሄን የመሰለ መገለጥ አይተ እንዴት ነው ዲሳፕልሺፕ ክላስ ውስጥ ገብተህ የምትማረው አረ በፍጹም እንዴት ነው ራስን ሰሚት አድርገህ ለሆነ ነገር የምትዘጋጀው እዛው እየተመረሁ ተቀጥላለሁ እንጂ በጣም ልቤን የነካኝ ይሄ ሂዩሚሊቲ ነው አልተነፈሰም ኮንፊርም አረግለት አይዞ አለው የተገለጠልህ እውነት ነው ያየኸው ነገር እውነት ነው እና ደግሞ የላከኝ ለሁለት የከበሩ ነገሮች ነው አንደኛው ለሶስት የከበሩ ነው አንደኛው ላረጋግጥልህ የተገለጠልህ እውነት ነው ሁለተኛው ደግሞ ሙሉ እንድትሆን መለወጥህ ሙሉ እንድትሆን ታይዘንድ አለው ታይዘንድ you need second time you need second time ተነክተሃል ኢንካውንተር አርጋል ፐርሰናል የሆነ ኢንካውንተር አለ ግን ደግሞ ያስፈልጋል ጋርዲያን ያስፈልጋል ጋይድ የሚያርጉ ሰዎች ያስፈልጋል ሜንቶር ያስፈልጋል በብቻ ለምን ትላላጣለ ኤክስፒሪየንስ ያላችሁ ቀድሞ ካንተ በፊት መንገድ ይሄዱ አሜን አሜን ወገኖች ሆይ እነዚህ በጣም መሰረታዊ ነገሮች ናቸው ኦርቶዶክስ አንድ ጥሩ ነገር አለ ያው እንዶ በትክክለኛ መንገድም ባይሆን ሁሉ መመናን ነፍስ አባት አላችሁ እኔ ነፍስ አባት ፈልጉ ይያልኩ አለ አንድ ሰው ለሄዳችሁ ግን በህይወታችሁ ወደ ላይ የምታያቸው ሰዎች ያስፈልጋሉ በህይወታችሁ ጎን ለጎን አብረው የምትሳሳሉት ጓደኞች ያስፈልጓችኋል በህይወታችሁ እያሳደጋችኋቸው የምትተኳቸው ሰዎች ያስፈልጋሉ ሶስት ሰዎች ማዚህ መሰርታዊ ነገር ልክ እንደ ጳውሎስ አኪያየድን አይታል ኖሮዬን አይታል እምታይወሰው አንዳንድ ሰዎች ውሆች ናቸው ስለ ሜንቶር ሲነሳ እኩያቸውን እንዴ ምኑን ኤክስፒሪየንስ ሊነገርህ ነው እኩያህማ አብሮ ነው መሳሳል ነው ከኤክስፒሪየንስ ነው ታይዘንድ መንፈስ ቅዱስ ይሞላተሰን ኢንካውንተር አለ መገለጥ አለ ተነካክታል ፐርሰናሊ ከጌታ ጋር አብረህ ጊዜ ያሳልፋል ደግሞ ለአገልግሎት የሚያበቃ ሌላ ልምምድ አለ ምን የሚባል የመንፈስ ቅዱስ ሙላት አሜን ተቀንጃችሁና ስለመረቃችሁ እግዚአብሔር ላሳያችሁ ለገለጠላችሁ ነገር ፍቃት የሚሰጥ የእግዚአብሔር መንፈስ ያገኛችሁ ስትጮክብላችሁ አሜን ሃሌሉያ ሳናቀው ወገኖቼ ሆይ በመተራመስ ሰው እንደዛፍ ያያየን አገልግሎታችን ቅጡ የሌለው እንዳይሆን አሁን እንደምታዩት የተዘብራረቀ ክርስቲያን እንጂ እግዚአብሔር ለኢትዮጵያ አብያተ ክርስቲያናት መንፈስ ቅዱስ ስላላፈሰሰ ይመስላችኋል ጸጋ ስላልሰጠ ይመስላችኋል አለኮ ካሪዝማው እኮ አለ
ማኔጅ አልተደረገው ቀውሱ ነው ለምን ካራክተር ይፈልጋል ልብ ይፈልጋል ሰሚሽን ይፈልጋል ለውጣችሁ ሆነ እንዲሆን እነዚህ ሰዎች ያስፈልጋቸው ይሄዳችሁ ህይወታችሁን ተሳዩዋችሁ ብትችሉ ደግሞ ኃጢአታችሁን ትናዘዙላችሁ ኦፕን ሆናችሁ ራሳችሁን ትገልጡላችሁ ክብር ለኢየሱስ ይሁን ጸልዩ እንዳሳይመንት ይነዛችሁ የቤታችሁ የተዳራችሁ የመውጣት መግባታችሁ አማካሪዎች ቀድመው ከእናንተ በፊት ይሄዱ ኤክስፒሪያንስ ሼር ሊያደርጓችሁ የሚችሉ ስለገባችሁ ይሄደችሁ በስላለው ነገር ያስረግጡላችሁ የሚችሉ ሶስተኛው ነገር ልናገር አናንያን መልሶ እንዲህ አለው ጌታ ሆይ ቅርታ ሳኦል በደማስቆ ከነበረው ደቀመዛሙርት ጋር አያሌ ቀን ተቀመጠ አናንያን ከጸለየለት በኋላ በቀጥታ ይዞት ወደ ጉባኤ ገባ ወዲያውም ኢየሱስ የእግዚአብሔር ልጅ መሆኑን በመክራቡ መስበክ ጀመረ የሰሙትም ሁሉ በመገረም ይህ ሰው በኢየሩሳሌም ይህን ስም የሚጠሩትን ሲያጠፋ የነበረ አይደለምን ደግሞ ወደዚህ የመጣው እነርሱን አስሮ ወደ ካህናት አለቆች ሊወስዳቸው አልነበረም ማለት ምክንያቱም በማን በጀት በማን ፈቃድ እንደመጣ ያውቁታል ግን ቸር አምላክ ለወጠው ክብር ለኢየሱስ ይሁን ቀላል እንዳይመስላችሁ በአይሁድ ሙክራ እሱ የእግዚአብሔር ልጅ እንደሆነ እየመሰከረ ኢየሱስ ክርስቶስ የእግዚአብሔር ልጅ ነው እያለ እየተናገረ እንደውም ወደ ደማስቆ ባለችው ቤተክርስቲያን ወረፋ አልጠበቀም ማለት እዛ ፖልፊት አልተጋፋም እግዚአብሔር ይባርከው ስትለወጡ ሁሉ መድረካቸው ነው ሰው ያለበት ሁሉ አገልግሎት አለ ጌታ ይመስገን ምኩራባቸው ጋር ሄዶ ነው የሚለው እዛው ቋንቋቸውን ያቃል ሰፈሩን ያቃል እዛው ሄዶ ገባ መናገር ጀመረ ሳኦል ግን እየበረታ ሄደ ይላል ኮንሲስተንሲ ሆነ እየበረታ ሄደ ለውጡ ፍሎሪሽ ያረገ ሄደ በደማስቆም ለሚኖሩ አይሁድ ኢየሱስ ክርስቶስ መሆኑን ማስረጃ ያቀረበ አፋቸውን ያሲዛቸው ነበር ያሲዛቸው ከብዙ ቀን በኋላ ይላል እንግዲህ እነዚህ ብዙ ቀኖች ቁጥር ስለሌላቸው መናገራቸው አይሁድ ሳኦልን ለመግደል አሴሩ እርሱ ግን ቅዳቸውን አውቆ ነበር እነርሱም ሊገሉት የከተማዋን በር ቀንና ሌሊት ይጠብቁ ነበር የእርሱ ተከታዮች ግን በሌሊት ከተማዋን ቅጥር ቀዳቸው አሽልኮ በቅርጫት አወረዱት ይላል ቁጥር 30 እንደላን በበርችላችሁ እንደገና ከግሪክ ሀገር የመጣው አይሁድ ጋር እየተነጋገረ ይከራከር ነበር እነርሱ ግን ሊገሉት ጥረት ያደርጉ ነበር ወንድሞችንም ባወቁ ጊዜ ወደ ቅሳይራ አወርደው ወደ ጥርሴስ ሰደዱት ስቴፖቹ ነው ያቸው ፐርሰናል ኢንካውንተር እግዚአብሔርን ክብር ማየት በግል ጌታ ጋር መነካካት ይሄን ኤክስፒሪያንስ ያደረግነውን ነገር ደግሞ ኮንፊርም ሊያደርጉልኝ አቅጣጫ ሊያስይዙን ሊመክሩን ሜንቶር ሊያደርጉን ሊያሳድጉን ለሚችሉ ሰዎች ሰሚት ማድረግ እሱ ላይ አልቆመም ፖል ወዲያው ይሄን የከበረ መረዳት ይዞ ወደ ቅዱሳን ተቀላቀለ ወደ ጉባኤ ገባ ታቃላችሁ አንዳንድ መገለጦች ሲያስተባብዩአችሁ ከሰው ነው የሚለዩአችሁ አንዳንድ የዋሆች በጣም ያሳዝኑኛል ልክ እንደ ውቃቢ እንዳለው ሰው በርዘክቶ ይከመታል ማንንም አይፈልጉም ማህበር አይፈልጉም ለዚህ ነው በራሳቸው ዙሪያና በራሳቸው ዙሪያ የሚሰበሰቡት አራጊ ፈጣሪ በቃ ዋና ለጳውሎስ የቅዱሳንን ህብረት አክኖሌጅ ማድረግ እስከነመገለጡ እግዚአብሔር እስካስቀመጠበት ተላልቅ ነገር ይሄዳል ይሰራል እኮ እግዚአብሔር በነገር ሁሉ አብሮት ያሳደገ ነው የበረታ ነው ይገርማችሁ የጳውሎስ ብርታት ከማህበር አለየለው እንዳልተ ሰው ግሪክርም ይለኛል this days ሰዎች ስለማህበር ያላቾ መረዳት ሰዎች በህብረት አብሮ ስለመጸለይ ያላቾ መረዳት በህብረት አብሮ ስለማምለክ ያላቾ መረዳት ሲምፕል ተራው ነገር ከማህበር ይለየናል አንድና አንድ የሆነ ተልካሻ ምክንያት የከበረውን እንዲህ አለውን ደግማችሁ በህይወታችሁ ማታገኙትን ዛሬኮ ዛሬ ነው አለቀ ወደ ኋላ ተመለሱት አስቡት እስኪ አንተ ማን ነህ?
ጳውሎስ ኮመጨረሻ ላይ ተዛ እኔ ደግሞ ከዋኖቹ ሐዋርያት በምን አንሳለሁ ኢየሱስን ነው አይቻለሁ ኩለ አይቻለሁ በመገረጡ በክብሩ አይቻለሁ ድምጹን ሰምቻለሁ ክብሩን አይቻለሁ እሱ ብቻ አይደለም በመንፈስ ቅዱስ ተሞልቻለሁ እግዚአብሔር በእጄ ተአምራት ያደረገ ነው እናማ ሺ ጊዜ በበረታ የወንድሞችን ህብረት ኢግኖር ላረግ አልችልም ዚያለውን ኢንተለጀንስ ኢግኖር ላረግ አልችልም አፎርዲብል አይደለም ነው ሰው እንደዛ ነው ታገኛላችሁ እንዴ በቀላሉ የሚገኝ ነው አብሮ ተቀላቀለ ሁለት ታሪኮች አነበብኩላችሁ ለዚህ ነው የመጀመሪያው ይወላችሁ ህይወታችሁ ለውጥ ሲመጣ ኢንካውንተር ውስጥ ስትገቡ ፐርሰናል ሜንቶር ያስፈልጋችኋል እንደነ ፕርስክራና እንደናቂላ ወስደው ቆኗል የሆነቱን መንገድ ዞር አድርጉ የሚመክሯችሁ አድቫይስም ያደርጓችሁ በትዳራችሁ በኑሯችሁ በአቅጣጫችሁ ደግሞ እንዲህ ያለው ማህበር ያስፈልጋችኋል ይሄኛው ለምን እንደሚጠቅም ልንገራችሁ ወገኖቼ በደብ ልብ ብላችሁ ስሙኝ እንዲያው ሁሉ ነገር ባሰብኝ እንሱን ዚህኛው ጋር እግዚአብሔር ያስቀመጠው ዲቫይን የሆነ መለኮታዊ ኪዳን አለ ምን እንደው ተቃላችሁ በጣም ልቤን የነካው ነገር ጳውሎስ ከወንድሞች ህብረት በመጨመሩ ወገኖቼ ወይ የጨመረለት ነገር በዛለት የበዛለት ነገር ነው እንጂ መታየት የቀነሰበት ነገር መገለጡ አልቀነሰም ህይወቱ አልቀነሰም እየከበረ እየጨመረ እየበረታ ሄደ ነው የሚለው ከምንም በላይ ግን ወገኖቼ ወይ ምን እንዳየው ታቃላችሁ መለኮታዊ የሆነ ጥበቃ አለ አይገርማችሁ ሁለት ቦታ ላይ አይተው ሊገሉ ሲሉ ወንድሞች መጡ እግዚአብሔር የተባረከ ይሁን በደናቀን ራሱን የሰጣቸው አብሯቸው የጸለዩ አብሯቸው ያመለከው ወንድሞቹ በቅርጫት ተሸክመው ወረዱት ይላል እስኪ አሜን በቅርጫት ተሸክመው በነዛ ምዕራፎች ብቻ ከቁጥር 31 በፊት ወገኖቼ ሆይ ሁለት ከባባድ የመግደል ሙከራ የተደረገበት ድም እንደምሳሌ ነገርኳችሁ ያዛችሁን ወጣት ህይወት እንደዛ ወደ ፓኒክ አታክ ውስጥ ሊትራሊ አጋንንት ደሞ ዚስ ሌስ ምን እንደመጣ ታውቃላችሁ በጣም በሚያስደንቅ ሁኔታ በጣም ምድራችን ማለት ምን እየተገባ እንደታ ይሄ አጋንንታዊ ልምምድ ታውቃላችሁ መንፈሳዊ ልምምድ ሰዎች ያኛውን ዓለም ኤክስፒሪያንስ ማረክ ዲሞኒክ የሆነ በደም በስነ ስርዓት የተቆርጠው ሂደው ምናምን ኤርቢኤንድ ቢገብተው ያጋነንተን ያምልኮ ለመመድ ፓኒኩ ዝም ብሎ ሜሪያ ላይ የመጣ አይደለም ህልም አይት አይደለም ሊትራሊ ጤናማ የሚመስሉ ሰዎች ጋር ተከትላ ሄዳ ራሷን የታገኘችው ጥልቁ ጉባኤ በማናቀም የሚሞገት ኡነታ አለ ግን ተሸርሽሯል እግዚአብሔር ይመስገን የኪዳን አምላክ ግን ይዟት ወጣ ጌታ ይባረክ ይሄ እንደ ናሙና ነው ምነግራችሁ ፎግራንት ዳይ ወሰደው ፕሮቴክሽን ያለ ከለላት ሆኖ የቅዱሳንን ጉባኤ እግዚአብሔር የሰጠንን ወይ ወንድሞች ህብረት በባይብል ስቴዲያችን በተያይ በውመንስ ሚኒስትሪ በምንም በሉት እነዚህ ነገሮች ወገኖች የከበረ ባል ይሆን እግዚአብሔር ይባረክ እኔ ሲድረስ ያን ሁሉ ማይል ድመጣ ያደረገኝ ወገኖች ወይ ቤተሰቦች አውጥተው በጣሉኝ ጊዜ ተቀበለኝ ወንድሞች መንገድ ያሳዩኝ እህቶች ወንድሞች ከዘመዶች ይልቅ ትዝታቸው በ19 ዓመት ምኑን ታስታውስታለሽ ትልቁን የህይወቴን ጎዳና አብር የመጣሁት እግዚአብሔር ከሰጠኝ ወንድምና እህቶች ጋር ራ አሜን ፕሊስ በጣም ክሬት ላድርጋችሁ እናት የመቀነት ጠለፈኝ ብላችሁ አትተውት ኔግሊጀንስ አይግደለን አታገኙት ዛሬ በቅርጫት ማውረድ ላይ ኖርብን ይችላል ግን ስትመጡ ወገኖቼ በወንድሞች ህብረት ውስጥ ስትመጡ በቅዱሳን ጉባኤ ውስጥ ስትመጡ ግን ዩ አር ፕሮቴክትድ ፉሊ ፕሮቴክትድ ናችሁ ስለናንተ የሚታገል ስለናንተ የሚዳማ ስለናንተ አብሮ የሚቆም ወገን ጻፉልኝ ስለዚህ አይደል ወንድሞች በህብረት ቢቀመጡ
መልካም ነው። ምን ማለት ነው? ስለዚህ መልካም የሚባሉ ነገሮች ሁሉ ቻናል ያረጋል። እንሆ ምን ያለ ነው? ያማረ ነው፣ ውበት ነው፣ መድመቅ ነው። መታችሁ እዚ ከስራችሁም ትሄዱ ከሆነ እሱ በኢንካውንተር መጀመር ነው፣ ሪስታርት ማድረግ ነው እንጂ በርግጥ የሚጨምር ህይወት ነው ያለው። እግዚአብሔር መገኘት ባለበት፣ እግዚአብሔር ጉባኤ ባለበት፣ ክፋት በተነሳ ጊዜ፣ አመጽ በተነሳ ጊዜ፣ ዓለም ባበረብን ጊዜ እጅ ለእጅ ተያይዘን ምን በረታበት ጉባኤ። አዎ አንዳንድ ያልተሰራን ፍጹም ያልሆን ሰዎች ስለሆነ ጉድለት ሊኖር ይችላል። ግን እስከ ጉድለታችን ይሄኛው ጉባኤ ይሻላል። አሜን አሜን። ሙሴ እንደዚህ አለ ያለው ይሄን ቲም ከመታጠፋው እኔን አጥፋኝ፣ እስከ ድካሙ ይሻለኛል። ኪዳን አለው። ክብር ለጌታ ይሁን። ኪዳን ከሌለው ከአመጻ ሰፈር እኔ ጤናማ መንፈስ አይደለም። አንዳንድ ሰዎች ሶሻል ካፒታላቸው ሃይ ላይ፣ ስለዚህ ቀላል ነው ዲሊት አድርጎ የቸርችን ጉባኤ ሶሻላይዝ ማድረግ። ግን ምን ያደረግን ነው? ራሳችንን ለአታክ እያስፈራራኋቸው አለም። ሪል ነው። ዛሬ ነፍሰ ገዳዮች ቀስት ወርዋዮች አሉ። ግን በሰልፍ ውስጥ ነው ያለ ነው። ልጆቻችን በሰልፍ ውስጥ ነው ያሉት። ጣም በከፋ ከነ ጳውሎስ ዘመን በከፋ በረቀቀ አጋንንታዊ ሰልፍ ውስጥ ነው ያለ ነው። ስለዚህ ራሳችን ማጠር ያስፈልገናል። ዲቫይን ፕሮቴክሽን ያስፈልገናል። የመጨረሻ የመንፈሳዊ ነገር ውራ አይሆንብን። ማድረግ በቃ ማድረግ ስንችል ብቻ ምናረጋው አይሆን። የቤታችን ፕራዮሪቲ ይሁን፣ የኑሮአችን ፕራዮሪቲ ይሁን። ስጮክ ብላችሁ አሜን። ለካስ ለትድግና ነው፣ ለካስ ቤቴ ልሰራ ነው፣ ለካስ ትውልድ ልሰራ ነው። አንድ ቀን ወንድም ደስ አለኝ፣ በጣም ደስ ብሎ ስለገሰጽኩት ማለት ነው። ባለፈው ሰርግ ላይ ተገናኘን። እዛ ሊቨር ስፕሪንግ ባለው አጥቢያ የምታገለግለት ነበር። እና ንቅል ብሎ የሚገርማችሁ አንድ አመት ቸርች አልመጣ ወንድም ሁሉ አገኘ ነው። እና ገረመኝ። ደግነቱ ቤት ህብረት ሄዳል ደግሞ ሁሉንም አይደለም የሰረዘው አትሊስት። እና ሶሻላይዝ ከተባለ ልጅ አለኝ ብሎ ምክንያት የሚያመካኝ ሰው ሁሉ ምንድን ነው እኛ ሀገር ምን እለዋለ የሆነ ነገር ላይ ሁሉ አርጓቸው ሊመጣ ይችላል። ቆጥ ላይ ጌታ ይባርክሽ፣ በቃ በደሙ ሸፍኛቸዋለሁ ብሎ ቆጥ ላይ ሰቅሏቸው ሊመጣ ይችላል። ብቻ ሶሻላይዝ ይሁን ግልብት ብሎ በጣም የደነቀኝ ልንገራቸው። ያው የህብረት አስፈላጊነቱን በዚያው ላይ በፖዘቲቭ አነሳላቸዋለሁ። እሷን ላቆያት እና በሚቀጥለው ቀን እባክህን ባለቤትህን ይዛትናና የጌታ እራት እንድትወስድ ብዬ ሀሳቤን ሰጥቼው ነበር። ቀረ። ሰኞ ደወልኩለት። እሺ ምን ሆነ አልኩት። ማታም ሽተን ገባና ደከመኝ፣ ከሰዓት በኋላ መሰራ ነበር። በእርግጥ ልጅ ላደርስ መጥቼ ነበር አለኝ። አይችን አላለፈህም ብዬ እና ልጅን አደርስ ሄድክ። አሁን ምን እያስተማርከው እንደሆነ ታውቃለህ? ቸርች መቅረት ኖርማል ነው። ነገ ልጅህ እንዳንተው ልጆቹን እያደረሰ እንዲሄድ የእድሜ ልክ ትምህርት እየሰጠው ነው። ጌታ ይባርክ። ወደው ልክ ነህ። በዚህ ወይ አላየሁት። ዛሬ እኮ አሁን በቱታ ሆኖ እዛ እንትን ይዘው እኮ ሶፋ ላይ ያለ ምንም ምክንያት ቁጭ ብሎ የሚሰሙኝ ያሉ፣ እግዚአብሔር ይገሰጻቸው እንጂ በእውነት እኮ ከዚህ የበለጠ ምን ነገር አለ? እኔ ሳድግ ያደግኩበትን ካልቸር ልንገራቸው። የመንግስት ሰራተኛ የሆኑ ክርስቲያኖች እኛ አካባቢ ገጠር መጥተው ስራቸውን ጨርሰው እሁድ ከሆነ አምልኮ እንዳይበላሽባቸው አምልከው አድረው ይሄዳሉ። ይሄን ነው ማቀው። የጌታ ቀን አይነካ። ታውቃላችሁ፣ ሳናቀው ፓንዳሚኩም ጨመረልበት እዚህ በእንት በእንቅርት ላይ ጆሮ ደግፍ በጣም ሳናቀው። ስለዚህ ሳንለወጥ እያበሳጨን ቤታችን እያመሰን ቀጥላለን። ለውጥ ሙሉ የሚሆነው ፓኬጅ ውስጥ ስንገባ። ልትሉኝ ትችላላችሁ፣ አረ ጌታን እኮ ያዋሉ ልሳኔ እኮ እንትን ብሏል። ኖ አደባባይ ወጥቶ ሜንቶር ያልተደረገ አቅጣጫ ያላየሱ ይዞ ሊጠፋ ይችላል አለ። አንተ ማታየው እኛ የምናየው ችግር አለ እኮ አይደል? ብላይንድ እንትን አለ። ሙሉ አይደለም
እኔ ማውቀው እናንተ ማታውቁ ችግር አለ አይ ነው እግዚአብሔር እንዳውቀው ስለረዳኝ በዛ ላይ ሰራለሁ ችግሩ እናንተ ምታውቁት እኔ ማላውቀውን ችግር መጥቼ በፈቃደኝነት ካላሰራሁት የት እጄ ሰራዋል ራሴን ዲሲቪ ያረኩም የወንድሞች ህብረት የሚያስፈልገኝ ነው በየዋህነት መንፈስ እርስ በርሳችን እንድንቀናና ያደርገናል ህብረት ማተር ያደርጋል ጣም የደነቀኝ ነገር ባለፈው ይሄ የሰርግ ያልኳችሁ ላይ ማክሰኞ ልትወለድ እንግዲህ ወለደችው ማክሰኞ ወረብ ነው ቀዳሜ ለት ሰርግ ተገኘች ዱዴታ ያለፈ እህት እና ምን እንደገበታ ታቃራሽ በፖዚቲቭ ነው የቤት ህብረቷ ልጅ ስለተዳረች ማለት ነው ዋው አልኩ ህብረት እንደዚህ ያለ ቫልዩ አለ የትም አትንቀሳቀስ ልጅ እዛ ድረስ ሄደ ወገኖቼ ዋጋ ተከፍሎበታል አንመሰረተው የተመሰረተ ማህበር ነው በደሙ የተመሰረተ ነው ክብር ለኢየሱስ ይሁን ስለዚህ የፖሎን ህይወትም ብላችሁ ስታዩት የጳውሎስን ስታዩት እነዚህ መሰረታዊ ነገሮች ናቸው እኔ ልመናዬ አሁን አንዳንድ አለ ታውቁታላችሁ እንግዲህ መቼስ ላለፉት 26 አመት በፉል ታይም ህይወቴን ያጨረስኩ በዚህ ነው እኔ እንትን ፎርሙላ አላውቅም ኳልኩለስ ምናምን አላስተውሰውም የድሮ የተማርኩት ትዝ ሊለኝ ይችላል አንዳንድ ነገር እንጂ እንዳንዳንዶች ፕሮፌሽናል ምናምን የሆነ ዳታቤዝ ምናምን በጠይቁኝ ምንም ግራ ሊገባኝ ይችላል እንደውም ትላንትና ወንድሞች ህብረት ላይ የሆነ ነገር ሲነገር ምንድነው አልኩ ልሳም መስሎኝ ማለት ነው ተረጎሙልኝ ጌታ ይባርካቸው ስለሰው ግን በደም ምንም መገለጥ አያስፈልገኝ ምን አያስፈልገኝ እና አንዳንድ ቀመዝሙር ማነው ደህነት እናስተምራቸው ልጆች የተቀባበል ነው እናስተምራቸው ወደ መጨረሻ ከመጠመቃቸው በፊት አግንቻቸውን ማስጠመቃቸውና ነግረዋለሁ የሚያስተምራው እንትና ስለው እረ ፓስተር ግን ምን አይነት ሰው ነው ይላል አይ ትንቢት አይደለም በቃ ሲነካኩም እናቃለ አስተዋሳለሁ ሳር ቤት ይያለው በቃ አቃለሁ እንትን ማለት ይገባቸዋል ዲዘርንመንት አለ በጣም መንፈሳዊ ነኝ ምናምን ይያልኩ አይደለም አደንግጦ አይዟችሁ ያን ይላል እና አንዲት እህት ከጉባኤው ካይለኛ መነቃቃት ወጣ አዳራሽ ውስጥ ሄዳ ቁጭ ትላለች ተከትያት ሄዳለሁ እኔ ደግሞ ሞነሽ ነው ግቢ እንጂ ምክንያቱም አንደኛ ኃላፊነት አለብኝ ቸርች ይዘህ በደንብ እና ምሽግ የሚባል እየገባ 3 ቀን ምናምን 4 ቀን ጾም ጸሎት እዛ እዛ ምንድነው ሰ ሜዲቴት እያረኩ ትለኛለች ይሄ ሜዲቴሽን አይገባኝም ግን በቃ እገባለሁ ሌላም ጊዜ እንደዚህ በኋላ እኔ ለትምርት እዚህ ሀገር ከመጣው መሰለኝ በኋላ ስለዚህ ልጅ ስለማስተዋሳት ማለት እንዴት ሆነች ምናምን ሰው በቃ ሷማ ብሎ ምን መዲቴት እንድታረግ ስታረገው ምን ስታረግ እንደነበር ማለት ነው ከዛ ጉባኤ ወጣ ኮሙኒኬት ሳይደርጉ ልክ እንደዚህ ብዙ ሰዎች እና አንዳንድ ጊዜ እንደውም አንዳንድ ሰዎች እንደው ውስጣቸው የሚገባ እየመሰለ ይነቀንቃቸዋል ስጸልይ እንዲያረጋሉ ቅንነት እኮ ነው እንደው ይግባ ይንካቸው አይደል የማይሞቀው ወይ የማይበርደው ሰው ሲሆን ህይወት ትንሽ እንቅስቃሴ ያስፈልጋል አረ አሜን በቃ ለውጥ ያስፈልጋል የሆነ ነገር በህይወታችን መታየት አይደለም እግዚአብሔር እኛ እንኳን እንዳገልጋይ እንታወቃለን ሳስተምር አይዋለሁ አንዳንድ ሰው ነጥሮ ሲመለስ ማይሰማኝም በደንብ ነው ማውቀው እግዚአብሔር ይስማው እንጂ እሱን በደንብ ነው እና አንዳንድ ጊዜ እንደው ምናለሁ አረ እንደው ድርሶ መልስ አርጉት ዋን ዌይ አታርጉት ላችኋለሁ ትኬቱን ዋን ዌይ አታርጉት ጅው ብሎ የሚሄዱ የለም መጽሐፍ ቅዱስ እኮ እንደዚህ ነው የሚለው የሰው ልብ እኮ ማን ያውቀዋል ይላል እናንተ ቁጭ ብላችሁ ልባችሁ በቃ እንትናችሁ ጠብ ስኪል ተሰብካላችሁ እነሱ ሄዶ አገር ቤት አግብተው ምናምን ሊመጡ ይችላሉ ሰው ልብ ከባድ ነው እውነት እኮ ነው ሄደው አሁን ሄዳችሁ ራሱ መሳሰርታችሁ ምናምን ትመጡ ሰዎች ልትኖር ይችላሉ እኔ ለሚሰሙኝ ነው የምናገረው መኪናውን ዘግቼዋለሁ ወይ ምናምን ጠላት ደግሞ ሲሄድ ነው ሰው በቃ ዲስትራክተር ስብስብ ብለን እና ምንድነው የተረፈው ህፃናት አይታቸዋል መዳን ታጣጭሩ ወዲያ ግን ግድ የለም የተረፈው የቀረው ይፈወስ ይሆናል ተስፋችን እሱ ነው እናንተን ይያልኩ አይደለም ሰምታችሁኛል እግዚአብሔር ይስማችሁ መነካካት ይሆንልን እግዚአብሔር በትህትና ሜንቶርስ ያደርገን አሳዳጊዎችን እግዚአብሔር ወደ ህይወታችን ያምጣልን እንከረጃ አረጋችኋለሁ ጸልዩ
ጸልዩ ጌታ ሆይ በቃ ወደ ቤቴ አንድ ሜንቶሪ ነው ህይወቴን ማሳዩ አይገርማችሁም ጳውሎስ 14 አመት ማለት ነገር ካደረገ በኋላ እኮ መጥቶ ያሳያል ህይወቱን ለሌሎች ላይፉ ነውስ በድንገት ሩጨ እንዳይሆን ይላል አጥፍጨ እንዳይሆን ይላል ህይወትን ማስፈተሽ ጥሩ እንኳን ህይወታችን ነው ስጋችን እኮ ቸካፕ ይባል ይላል ሲቀር ተደውሎ ነው አረ ሰዓት አልፏል ነው ምናልባት ያበራ ነገር ይኖራል ያላያችሁት አሜን ማህበራችን እነዚህ ናቸው የፖል የብዙዎች አባት እንዲሆን እግዚአብሔር ለአንድ ሰው እናናናን ደሞ እግዚአብሔር ይባርካቸው እና ጴጥሮስ በ3000 መካከል ቆመዋል እና ሐናንያ ግን አንድ ሰው ነው ሜንቶር ያደረገው ግን ለብዙዎች አባት ሆነ እና ሰው እንዳትንቁ አንዳንድ ሰዎች ወደ ህይወታችሁ አንድ ሰው ሲመጣ አታውቁም የት ሊሄድ እንደሚችል ያ ሰው በታማኝነት አገልግሉት ሜንቶር አድርጉት ቤተክርስቲያንን ህብረትን ነገ ከሚመጣባችሁ ሰልፍ በቅርጫት እናሽወልካችሁ እኛ ነን ዓለም አይደለች ዲቫይን ፕሮቴክሽን ያለው እዚህ ነው ብላችሁ እኮ የሆነ ሰዓት እኮ ትመጣላችሁ 12 ኤም ደውላችሁ ትመጣላችሁ ደስ አለኛችሁ ደውላ ቸርች ነህ አለች እንዴ እኔ ኦርቶዶክስ ቄስ አይደለሁም እኮ አለ ስቀድስ አላደረ እነሱም አያድሩም ለነገሩ ነይ ቤት አልኳት ቤት ያው ቤት አድራሽ ግን ግድ የለም ከነገርኩሽ በኋላ ምንም አትወኝም ጸልየኩላት ጓደኛው ነበርች እዛው ጌታ ይባርካት አሁን በቃ ዛሬ ማለዳ ጀምሪ ዲሳፕልሺፕ አለዳ ምንና አስተምሯ ያገልግሎት ትምርት በቃ ዝም ብለ ጀምሪ ተነገ ጎኖቼ ወይ አንዳንዴ እንደሱ ነው ጋፕ ካለ ባገልግሎት ምናል እንደዚህ አይነት ነገሮች ካሉ ኑና ጀምር በቃ የሆነ ቦታ ላይ ጀምር እግዚአብሔር ይመስገን ይሄው ዕብራውያንን ምን ይመስል ለግዚያን ያሳልፍናል ወይድ ጥሩ ጊዜ አልነበረ ኢየሱስ ከአሮን ይበልጣል ብለን ስለ ጸጋ ዙፋን የተማርነውን ወለሰን በጣም እንዴት ራሴ ስለማስተማር ግን ይሄ እድል ነው አይሁድ ያን የመሰለ ኪዳን ይዘው ቤተ መቅደስ ለመግባት በአመት አንዴ ነው ሊቀ ካህኑ ያው ቤተሰብ ተሰናብቶ ተርፋሉ አልተርፍም ብሎ ከመጣው መጣው ካልመጣው ደና ሆኑ ብሎ የራሱንም የቤተሰብ ሊያስተሰር የሚገባ የኛ ካህን ግን 24/7 ዛል ምህረት እንድንቀበል በሚያስፈልገን ጊዜ የሚረዳንን ጸጋ አሜን በሚያስፈልግ ማንም እኔ ለሚስቴ በሚያስፈልጋት ጊዜ ልደርስላት አልችልም ሺ ጊዜ ብትዋደዱ በሚያስፈልግ ጊዜ የሚደርስ ማንም ወዳጅ የለም እውነት ውሸት ግን አዳም እዚህ ጋር ስለተቃቀፉ ትክክለኛ የእናቶች ቀን ካፍል ነበር መቀመጥ የነበረባቸው እሺ በቃ ምንም እኮ ሌላ ምሳሌ የለውም የቆሬ ልጆች እንዳለ ምድር ብትነዋወጥ ነው ያሉታል ትልቅ በቃ ከባድ ችግር ነው እኮ መርጠው ከባድ ሊሆን የሚችለው ምድር መናወጥ ነው አለ እና እስቲ ምድር ይናወጥና ማን ነው ማን ለማን ተርፎ የሚደርሰው አብረህ ባለበት ሸክ ታረጋለች ትናወጣለህ መድኃኒዓለም ካልደረሰ ክብር ለኢየሱስ ይሁን የጸጋ ዙፋን አለ ከኢየሩሳሌም አትሂዱ ወደ ኢየሩሳሌም ሂዱ ከጸጋ ትራቆ ወደ ጸጋ ተመለሱ ዛሬም ኦን ስለሆነ ሊያበረታ የሚችል እግዚአብሔር ሰጣችሁን እንቁ ነገር አክብረን እንያዝ ፐርሰናሊ ካውንተር እናድርግ ወንድሞች ህብረት እንታቀፍ በሜንቶር ስር እንሆን ቁመን ጸልያለን ክብር ለኢየሱስ ይሁን ሃሌሉያ